ለነገር ሁሉ መሰረት ነች አይደለም እንደምን እንዳልኩ ነው ዋና የሚለው ነገር አይገልጽም እናት እናት ፋውንዴሽን ነች መሰረት ነች ልጅ እናት ባንድ ቃል አትገለጽ ሁሉን ነገር አላንተ የሰጠሽ ነች ታሪ እንኳን ምን አለ እናት ልጇን እስከማትራራ ትረሳ ይሆናል የፍቅር ጥግ ማን ነች ማለት ነው እናት ነች ጀመረ ጓደኛ የምትባለው እናት ነች ልጅ የሚራመድ የሚንቀሳቀስ ታምር በትኖር እናት ነች ምክንያቱም እናት ውስጥ ያሉት ነገሮች ሁሉ ማንንም ሰው ውስጥ ይሉ ቫልዩ የምሰጣት የእናትህ እናትህ እትብትህን የቀበረችበት ያቺ ምድር አንተ ማለት እናትህ ያሉበት ቦታ ነህ እናት ነች ቤተሰብን የምታያይዘው አጠቃላይ የቤተሰቡ የማኔጅመንት ነገር ያለው በእናት ላይ ነው የእናት ዓለም አክብሮታችን ለእናቶቻችን